ሀገሪቱ የተለያዩ አካባቢዎች የበጎ ፈቃድ አገልግሎት መስጠት እየተለመደ የመጣ ተግባር ሆኗል። ይህ የበጎ ፈቃድ አገልግሎት በእድሜ፣ በጾታ፣ በዘር፣ በሃይማኖት ገደብ ሳይደረግበት ሁሉም ሰው በመሳተፍ የተለያዩ የበጎ አድራጎት ስራዎችን መስራት ለህብረተሰቡ በርካታ ጠቀሜታዎችን እየሰጠ ይገኛል። ከሚሰጡ የበጎ ተግባር አገልግሎት ውስጥ ደግሞ ደም መለገስ የሰዎችን ህይወት ለመታደግ ከፍተኛ ጠቀሜታ አለው። እኔ በበጎ ፈቃድነት ደም ሲለግስ አንደኛ ከወጣት የሚጠበቀው አንዱ ይህ ነው። አንድ ወጣት ቅድሚያ ለሀገሩም ለከተማውም በሚኖርበት አካባቢ ላይ ምሳሌ መሆን አለበት። ደም አጠው የሚሞቱ እናቶች አሉ። ደም አጠው በመኪና አደጋ የሚጎዱ ሰዎች አሉ። ለእነሱ በመድረስ እነሱ ደግሞ ሀገር ማገልገል የሚችሉ ሰዎች ናቸው እና በተዘዋዋሪ ሀገርሽን ትጠቅሚያለሽ። እንደ ሀገር ሲታሰብ ደግሞ ትልቅ ለውጥ ማውጣት እንችላለን። እኔ እንደ ግሌ የራሴን ጠጠር ነው የጣልኩት። ሰው ከማዳን በላይ ትልቅ ደስታ የለም ማለት ይሄ በቃ ትልቅ ማለት ምንም ልገልጸው አልችልም። በቃ ከደስታ በላይ ምንም አይደለም። ሰው መርዳት ትልቅ ሳትስፋክሽን ነው ያለው። እርካታው ትልቅ ነገር ነው። ከሱ በላይ ምንም ነገር የለም ከእርካታ በላይ ማለት ነው። ለእናቶችና በተለያዩ አደጋዎች ችግር ለደረሰባቸው ወይንም ደም ለሚያስፈልጋቸው ወገን የአንድ ሰውን ህይወት እንኳን ማዳን የምችል ከሆነ ብዬ። በተለይም ኢትዮጵያ የበርካታ ወጣቶች መገኛ ሀገር እንደመሆኗ መጠን ወጣቶቹን በተለያዩ የበጎ አድራጎት ተግባራት እየተሳተፉ ይገኛሉ። እስካሁን ድረስ የተሳተፍኩኝ በዚህ በበጎ ፍቃድ ስራ ውስጥ ችግኝ በመትከል ደም በመለገስ እንዲሁ ደግሞ የተቸገሩትን እየረዳ ነው ማለት ነው። በበጎ ፍቃድ እንግዲህ ስንሰራ በጣም ትልቅ ደስተኛ ነኝ። ፍቃድ ለብዙ ነገር ጥሩ ነው። ለእኔም ሆነ ለማንኛውም በእግዚአብሔር ዘንድም ጥሩ ነገር ነው የሚያሳየው እና ለችግረኛ መርዳት ራስን እንደ መርዳት ያህል ነው። ይህንን ብዬ ነው ማስተላለፈው። የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ በበጎ ፈቃድ የሚሳተፉ ወጣቶች የሚሰጡት አገልግሎት የጎላ መሆኑን ገልጸው በቀጣይም ድንበር ተሻጋሪ ለማድረግ ይሰራልም ብለዋል። 2013 በተደረገው ወደ 21 ሚሊዮን የክረምትም የበጋም የበጎ ፈቃድ አገልግሎት ላይ 21 ሚሊዮን የሚሆኑ ወጣቶች ተሳትፈዋል። እነዚህም ወጣቶች ወደ 38 ሚሊዮን ለሚሆኑ የህብረተሰብ ክፍሎች ልዩ ልዩ አገልግሎትን ሰጥተዋል። የሁኑ ወሰን ተሻጋሪ ነው ያልነው፣ በሚቀጥለው ግን ድንበር ተሻጋሪ ሆኖ ከሌሎች አጎራባች የአፍሪካ ሀገራትም ወጣቶች ጋር በጋራ ሆነው የበጎ አገልግሎቶችን የበጎ ፈቃድ አገልግሎቶችን እንደሚያደርጉ እንጠብቃለን። የበጎ ፈቃድ አገልግሎት የህዝቦችን አንድነት በማጠናከር ጉልህ ሚና እየተጫወተ ይገኛል። እዚህ ጉዳይ ላይ እንቆያለን። ተመልካቾቻችን እንግዳ ጋብዘናል። እንግዳችን በዚህ በበጎ ፈቃድ ተግባር ላይ የተሰማሩትን ፍሬው ከፍ ያለውን ነው። በጣም አመሰግናለሁ። ያው ቀደም ሲል በማድረጉ ብትጠራ ደስ ይለኛል። ያለ ትምህርት ቤት ነው ስላሉኝ በስሞት ብቻ ነው የምጠራው። እንግዲህ በበጎ ፈቃድ አገልግሎት ጽንሰ ሀሳብ ላይ ነው የምናነሳው። ምንድን ነው በጎ ፈቃድ አገልግሎት? ጫናን መቀነስ ነው ወይስ የህብረተሰብን የመተጋገዝ ባህል ማሳደግ ነው? የልምድ መለዋወጫ ማድረግ ነው? የትኛው ይገልጸዋል? በጣም አመሰግናለሁኝ። የበጎ ፈቃድ አገልግሎት ጊዜህን፣ ጉልበትህን፣ ተሰጥኦህን፣ እውቀትህን ለሌሎች ወይም ደግሞ ለምድር ሊሆን ይችላል እንዲበጅ ፈቅደህ መስጠት፣ ለዛም ደግሞ ገንዘብ አለመጠየቅ ወይም ደግሞ በገንዘብ የሚሰራ ሳይሆን ለውስጥ እርካታ የሚሰራ ስራ ነው እና የመስጠትን ጸጋ ከመስጠት የሚገኘው ለሰው ልጅ ብቻ የተሰጠ ጸጋ ነው። በነገራችን ላይ ሌላ ፍጥረት ሲሰጥ አላውቅም እኔ እና በመቀበል አባዜ የተጠመደው ነው የሰው ልጅ በመስጠት እንዲረካ የሚያደርግ እንደ ስሙ በጎ የሆነ ተግባር ነው እና ጥቅሙ በጣም በጣም ብዙ ነው ለሰጪውም ለማህበረሰቡም ማለት ነው። ይህንን ደግሞ ወደ እኛ ሀገር ሁኔታ እናምጣውና በጎ ፈቃድን እኛ ሀገር ያለው የበጎ ፈቃድ አገልግሎት ለመስጠት ምን ያህል አቅም አለ ብለው ያስባሉ? እንደገና ደግሞ ያለውስ ልምድ ምንድን ነው የሚመስለው? ኢትዮጵያውያን በበጎ ፈቃድ ስራ የመሳተፍ ባህላችን ምን ይመስላል የሚለውን ጠቅለል አድርገን አያይዘን ብናይ። አይ እኛ ሀገር በበጎ ፈቃድ ማገልገል ነገር በአንዳንድ በብዙ ሊባሉ የሚችል ደረጃ ማህበረሰቦች ውስጥ ያለ ነው፣ የሚበረታታ ነው። አሁን በከተሞች አካባቢ እየቀረ መጣ እንጂ ልጆች፣ ህጻናት
አንድ በጎ ነገር አድርገው በልዋጩም ነገር ሳይቀበሉ በደስታ የሚሮጡበት ማህበረሰብ ነው ይሄ አይደለ? እና መንሻው ከልጅነት ማህበረሰቡም ያን ያበረታታ የሚያሳድገው ባህሪ ነው። ምስጋናና ምርቃት ተቀበሉ። ምስጋናና ምርቃት ዋናው እሱ ነው እንድመረቅህ ተብሎ ነው። እና ያን በጎነቱን ውስጥ የማስረጽ ማህበራዊ ሴት አለን ብያምናለሁ እኔ በግል። እንግዲህ የቆየ ከተማነት ነዋይን ገንዘብን የማስቀደም ነገር እየጨመረ ሲመጣ ይሄ ቀጨጨ ሊመስል ይችላል። ነገር ግን በአቅም ደረጃ አሁንም ደግሞ እንደሚታየው አልፎ አልፎ ወጣቱ በተለይ ወጣቱ በዚህ በኩል ለጋስ ሆኖ ሲተምና ያዋለ ለበጎ ፈቃድ አገልግሎት ይሄንን እኔ በግል ለአመታት ባደረኳቸው እንቅስቃሴዎች የምመሰክረው ነው። ምንም ነገር በልዋጭ ሳይቀበሉ እንዲነን እንዲበሉን ሳይሉ ለበጎነት ብቻ ብዙ የሚደክሙ ብዙ የሚጓዙ ወጣቶች ያሏት ሀገር ነች። ይቺ ሀገር ደግሞ ወጣቶች ነች። 35-40% የሚሆነው ወጣት ነው። እና ያ እምቃቅምና ችሎታ እዚህ ሀገር ውስጥ ትልቅ የበጎ ፈቃድ አቅም ነው። በአግባቡ ልናንቀሳቀሰው ከቻልን ማለት ነው። ምናልባት የእርሶ መግቢያ ላይ ምስጠቅሶ ነበር በበጎ ፈቃድ ተግባር ላይ ሰማሩ ይላል እና እርሶ ምናልባት የሚንቀሳቀሱባቸውን የበጎ ፈቃድ ጉዳዮች ለሌሎች ማሳያ እንዲሆን እናንሳና እንዲህ አይነት የበጎ ፈቃድ ስራ ላይ በመደበኛ ከሚሰሩት የፕሮፌሽናል ህይወት ከሚሰሩት ውጭ ይሄ ነገር ሲያደርጉ ቅድም ገልጾታል፣ ጊዜን ሰጥተው አቅምን ተሰጥቶን ችሎታን ሰጥተው በቃ በራስ ፈቃድ በራስ ተነሳሽነት ምንም አይነት ፔይመንት ወይ ምንም አይነት ሪዋርድ ወይ ምንድነው ምላሽ ክፍያ ሳይገኝ ይሄን ነገር ለዛ መስጠት ነውና ምንድነው የሚሰማው ውስጥ የሚያገኘው ነገር እና ምን ላይ ነበር የተሰማሩት በጎ ፈቃድ ላይ ምንድነው የሚሰማው ትላልከኝ በገልጾ ደስ ይለኛል። ወነቱን ለማናገር ከሆነ መላቅ ይስማኛል፣ መብለጥ ይስማኛል፣ ራሴን ማሸነፍ ይስማኛል። ከዚህ በላይ ደግሞ ድል የለም። ስለዚህ ባለ ድል ነኝ ሁልጊዜ ማለት ነው። እኔ በሳምንት አንድ ቀን ለበጎ ፈቃድ አገልግሎት ሰጣለሁ። በአመት አንድ ቀን ዋግሚ አንድ አይደለም፣ በሳምንት አንድ ቀን እና እንግዲህ በአመት 52 ጊዜ ያክል ማለት ነው። እሁድ እሁድ ሁል ጊዜ ጠዋት ከሌሎች በጎ ፈቃደኛ ባለንጀሮች ጋር በመሆን የፕላስቲክ ቆሻሻን እናጸዳለን። በአብዛኛው የምንታወቀው እንጦጦ ፓርክ እየሄድን የፕላስቲክ ቆሻሻን በማንሳት ነው። ነገር ግን ይሄ እንቅስቃሴ ዛሬ ትጉህ በሆኑ ጋምቤላ ባሉ ወጣቶች፣ ትግራይ ሽሬ ባሉ ወጣቶች፣ ሀዋሳ ባሉ ወጣቶች፣ ድሬዳዋ ባሉ ወጣቶች እና ብሎችም አካባቢዎች የማህበራዊ ሚዲያውን በመጠቀም በምናደርገው እንቅስቃሴ በጣም በስፋት እየተዘወተረ ይገኛል እና ይሄ እሁድ እሁድ ሁል ጊዜ እዚህ አዲስ አበባ ካለሁ እንጦጦ ከመጣ ታገኘኛለህ ማለት ነው። ምን ያህል ወጣቶችም ቅድም እኔ ማይቻለው ምስክር ነኝ ስላሉ በተለይ ወጣቱ በጣም ተሳትፎ ያደርጋል እና እንዴት ያዩታል የወጣቱን ተሳትፎ? ብዙ ጊዜ እኛ ሀገር ላይ ወጣቱ ሲነሳ ለመኮንን ለመጨፍጨፍ ሱሱን ጋር ወጣቱን ለማያያዝ የሆነ ነገር ጋር ይሄ ወጣቱ ማህበረሰብ ይሄ ኮናኝ አይነት አስተሳሰብ አለን። እርሶ ጋር ደግሞ በበጎ ፈቃድ የሚሳተፉ ወጣቶች ይበዛሉ እና ወጣቱ ጋር ያለውን ስሜት እንዴት ያዩታል እርሶ? አይ እንደ ቃኘው ነው ወጣቱ እንደ ተቃኘው። አዎ እንደ ቃኘው ነው። ስለዚህ ውስጡ እምቅ በጎ ጉልበት አለ፣ መስራት ይፈልጋል። የነብር ጣት አይደለም። አዎ መስራት ይፈልጋል፣ መለወጥ ይፈልጋል። ያንን በአግባቡ ልንጠቀምበት ከቻል ትልቅ ሀብት ነው፣ በጣም ትልቅ ሀብት። እና የማየውም ይሄን ነው። ሁሉ ጊዜ እንዳልኩ የራሳቸውን ገንዘቦች አድርገው ከከተማዋ ሩቅ አቅጣጫዎች ተነስተው እንጦጦ ዳገት ዝናብ እየመታቸው እየደበደባቸው በዚህ ክረምት ማለት ነው አገልግሎት የሚሰጡ ከሰኞ እስከ ቅዳሜ ባለው ህይወታቸው በጣም የበቁ ባለሙያ የሆኑ ወጣቶች አሉ። ለዚህ ምንም ነገር አንዳንዶቹ የአባታቸውን ስም እንኳን አናውቀውም፣ መጥተው ሰርተው ከዛ እርካታ አግኝተው የሚሄዱ ናቸው። እና እንደኔ ወጣቱ ብዙ መስራት እንደሚችል ተሞክሮዎችም አሉ። እዚህ አጋጣሚ አሁን ለምሳሌ የጋሻ በራ ሞላን እንቅስቃሴ እዚህ ከተማ ውስጥ ባለፉት ዓመታት የነበረውን ብናስታውስ በወጣቶች ፊት አውራሪነት ይሰራ የነበረ ስራ ነው እና ምን ለውጥ አመጣ፣ ለምን ያን ለውጥ አመጣ ብለን መጠየቅና ያንን እንደ ሞዴል ወስዶ ብዙ መስራት የሚቻል ይመስለኛል። እና ወጣቱ ለዚች ሀገር ሀብቷ ነው፣
ወጣቱ ለውጣት ይችላል እንዳልኩት ባጓው ከተጠቀምንበት ማለት ነው። ቀደም ሲል እርሶም ሲያነሱት ነበር የበጎ ፈቃድ አገልግሎት በጎነት እንግዲህ ምርቃትን ተቀብሎ አመሰግናለሁ ተብሎ ከመሄድ ከድሮ ያለን የለመድነው ባህላችን ነውና ብዙ ጊዜ ግን የውጭ ሀገርን ከውጭ ሀገር የመጣ አይነት ነገር ነው እናስመስለው ከዛ የወሰድነው ከሌሎች ሀገራት ከአውሮፓውያን የወሰድነው ተሞክሮ መስሎ ይቀርባል ብዙ ጊዜ የበጎ ፈቃድ አገልግሎት ሲባል በተለይ በከተሞች አካባቢ። ግን እርሶም ሲገልጹት እንደነበረው ከስር ከመሰረቱ ልጆች ሆነን ታላላቆቻችንን መታዘዝ በበጎነት ማገልገል ያለምንም ክፍያ መስራት የለመድነው የሄድንበት ተግባር ነውና ይህ በእኛ ሀገር ያለ ተሞክሮ ከውጭ ጋር ተቀናጅቶ በደንብ በስፋት እንዲለመድ ለማድረግ ምንድነው መሰራት ያለበት? መጀመሪያ እዚህኛ ሀገር ያለው መሰረቱ መነሻ መሰረቱ ምን ያህል ጥልቅና ጥብቅ ነው የሚለውን መፈተሽ ያስፈልጋል። አንዳንድ ጊዜ ውጭ ስለሰራ ብሎ እዚህ ማምጣቱ ብዙ ላይ በጀን ይችል ይሆናል። አንደኛው እሱ ነው። ቅድም አሁንም አንቺ እንዳልሽው ብዙ ማህበራዊ መሰረቶች አሉት ነው እና እነዛን መሰረቶች ተጠቅሞ ማሳደግ ይቻላል ብዬ አስባለሁ። ከዛ ደግሞ በፖሊሲ ደረጃ ይሄን ሊያበረታቱ የሚችሉ እርምጃዎች መወሰድ ቢችሉ ጥሩ ነው ሊሆን ይችላል። ቅድም መግቢያው ላይ እንደተጠቀሰው ለምሳሌ ወጣቶች ወደ ትምህርት ቤት የነጻ ትምህርት እድል አግኝተው ሲሄዱ በውጭ ዓለም በበጎ ፈቃድ አገልግሎት ማህበረሰቡን በማገልገል ረገድ ምን ሰራህ ይባላሉ እና ያን ማስረጃ ማቅረብ መቻል አለባቸው። ከልጅነታቸው ጀምሮ ለማህበረሰቡ መስራት አለብኝ፣ በጎ ፈቃድ አገልግሎት መስጠት አለብኝ፣ ትምህርት ለማግኘት ጎበዝ መሆን ብቻ 10 ከ10 ማምጣት ብቻ 100 ከ100 ማምጣት ብቻ አይደለም የሚሆነው እና ያንንም ከልጅነታቸው ጀምሮ እንዳውቁት ማድረግ ነው እና እንዲህ ያለውን ነገር በበጎ ፈቃድ አገልግሎት ሰጥቻለሁ ብሎ አንድ ሰው ትምህርት ማስረጃ ወይም ደግሞ ካሪኩለም ቪቴው ላይ ጽፎ ቢያቀርብ ለምሳሌ ምን ያህል ዋጋ ይሰጠዋል? ገንዘብ ለተከፈለ ስራ ጽፌ ሳቀርበው ዋጋ የሚሰጠው በበጎ ፈቃድ ለምሳራው ስራ ደግሞ ምንም ዋጋ የማይሰጠው ከሆነ ላቀጨጨው ይችላልና እንዲህ አይነቶቹ ነገሮች ፈትሾ የሚያበረታታ ነገር ማበጀት ጥሩ ይሆናል ብዬ አስባለሁ። ከውጮቹም እንድማረው ብዙ ነገር አለ። የውጮቹ በጣም ብዙ ነገር ይሰራሉ። እዚህ ጎረቤታችን ኬንያ በጣም ብዙ ነገር ይሰራሉ። በጎ ፈቃድ ሰራተኞች በፖለቲካ እንቅስቃሴ ውስጥ ለምሳሌ በመርጫው ወቅት የበጎ ፈቃድ ሰራተኞች አሉ። ንጻ ሆኖ የሚያገለግሉ ድንገተኛ አደራሽ አደጋ የሚከሰትበት ጊዜ ጎርፍ እና የመሳሰሉ የበጎ ፈቃድ ሰራተኞች አሉ። አሁን እዚህ ኢትዮጵያ ውስጥ ቀደም እንደተከሳችሁት እንደ ቀይ መስቀል ያሉ ሮተሪ ክለብ የመሳሰሉት እንደሚሰሩት ያለ ማለት ነውና ብዙ ልንማራቸው የምንችላቸው ነገሮች አሉ። በጎ ፈቃድ መስጠት መቻል ማለት ቀደም እንዳልኩት በጎ መሆን ነው፣ ሰው መሆን ነው፣ ልቆ መገኘት ነው። ስለዚህ ያንን ሊያበረታታ የሚችል ፖሊሲ ቢኖር ጥሩ ሊሆን ይችላል ብዬ አስባለሁ። የመጨረሻ ጥያቄ እናርገውና እንግዲህ እርሶ በማስተማር ህይወት ውስጥ ነው ያሉት። ማስተማር አለ፣ ለማስተማር ማንበብ መዘጋጀት አለ፣ የተማሪ ውጤት ማየት አለ፣ ምርምር መስራት አለ። ሰፊ ነው የማስተማር አካዳሚ ካለቡና ከዛ ጊዜ ላይ ተርፎና ቀንሰው በሳምንት አንድ ቀን የበጎ ስራ መስራት አለብኝ ብለው ሲወስኑ ምንድነው ውስጦ እንደዛ ሞት ምንድነው እንግሊዝኛው ለመጠቀም ነው ያነሳሳውት ነገር ውስጦ የጫረው ነገር ምንድነው? ለምን እንዲህ ማሰብ ፈለጉ? የራስን ፍለጋ ነው የሚሆነው። የዓለም ነገር ዝም ብለህ ከተውከው ትጠፋለህ እና እሁድ እንጦጦ የምንሄድበት ጊዜ ወይም ሌላ ቦታ የምንሆንበት በየትኛውም ቦታ እሁድን ባለሁበት ቦታ ይህን ስራ እሰራለሁ። ስለዚህ ይህንን ሳደርግ የአካል እንቅስቃሴ ነው። እግረ መንገዴን ፕላስቲክ ቆሻሻ እነሳለሁ። ፕላስቲክ ቆሻሻ ሳነሳ ዝቅ ብዬ ነው። ስለዚህ ዝቅ ማለቱ ብርቱ ትርጉም አለው ለእኔ። ዝቅ ብሎ ቆሻሻ ማንሳቱ ልጆች ሁሌ ይኖራሉ አብረውኝ። ስለዚህ ዝቅ ሲል አባታቸውን ያያሉ፣ በዛውም ከፍ ሲል ያያሉ እና ይሄ ትልቅ ማስተማሪያ ነው ብዬ አስባለሁኝ። ልጆቼ ከሌሎች በጎ ፈቃድ አገልግሎት ከሚሰጡ ሰዎች ጋር ይገናኛሉ። ስለዚህ በአጥር ያጠርነውን የአሁን ዘመን ኑሯችንን ማሸነፊያ የሚሆነኛል። ከሰው ጋር ይገናኛሉ፣ ይተዋወቃሉ፣ ይጫወታሉ። ስለዚህ ጥቅሙ ብዙ ነው። ያ ጥቅም ይስበኛል። እሁድን በመጣ እያልኩ ጓጓለሁ ሁል ጊዜ ማለት ነው። ልጆቹም እንደዚህ ጓጓሉ ማለት እኮ ነው። አዎ፣ አሁን ባህል ሆነባቸው። በቃ ሳቸው እነሱ እንደዛ ነው። እኛ ጋር እንደዛ ነው። አሁን ቅዳሜ እንሄዳለን። በነገራችን ላይ
የወዳደቁ ችግኞች አሉ በዘመቻ እንዲተከሉ ተብሎ የሚጣሉ እነሱን ሰብስበን ቅዳሜን ተክላለን ሄደን ስለዚህ በጣም ትልቅ ነገር ነው ክፍያ ያለው ስራ የቁስን እንጂ የህሊና እርካታ ሊያመጣ ይችላል ለሰዋል እንግዲህ አይ እንደዚህ ስለ አሁን ገንዘብ እንዳያስቀሩብኝ ደሞዝም ከፍል ሰዎች መጥተው ያስፈልጋል አይ ገባ ነገር ሁሉ አንዳንዴ ያስበብልካስባስታስ እዚህ የሚደርስ ክፍያ አለ እዚህ የሚደርስ ክፍያ አለ እና ምርጫው እንግዲህ በልብና በሆድ መካከለ ያለው በልብና በሆድ መካከለ ያለው ነው የሚሆነው ያ ሆድ መቼም ሁሉ ጊዜም እንደሸነገሉት ነው ያ በልብን ምን መስለው ህሊና ግን አስቸጋሪ ነው ስለዚህ ራስህን ሆነ እሱን የሚጠቅመው ነገር በሰራ ጥሩ ይሆናል ነው ስለዚህ አባቶች የሚያነሷቸው ተረቶች ልክ ነው ልክ ይመጣሉ ሆድ እንዳሳዩት እንደይባሉ አዎ ትክክል ነው ማለት ነው አዎ በጣም ጥሩ ቆይታ ነው ያረግነው ሰዓት ገደበን እንጂ ያው ማረገኝ አጠቀም ስላልኝ እንደዚህ ስጠራ የቅር ያለኝ ነው ፍረው ከፍ ያለው እዚህ ስቱዲዮ ድረስ በጠዋት ተነሰው የራስ በጠዋት ተነሶኛ ጋር መጣት ራስ በጎ ፈቃደኝነት ነው የውነት ነውና እጅግ በጣም ነው ማመሰግነው አዲሱ አመት የሰላም የፍቅር የጤና እንዲሆን ከልብ እንመኛለን መልካም ጊዜ ይሁን በጣም እጅግ በጣም አመሰግናለሁ እሺ እሺ ሰላም እሺ